ጤና ይስጥልን የተከበራችሁ የሃናን አዲስ ዕለታዊ ዜና ተከታታዮቻችን፣ አዳዲስ መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ከግንባር የደረሰን መረጃ ጨምሮ ሊደመጥ የሚገባችሁ መረጃ ካተናልም። በቅድሚያ መረጃውን እናስታውቅ። የግንባር መረጃ። በኤርትራ አቅጣጫ በሽራሮ መስመር ህዋት ከባድ ምት እያረፈበት ነው። በድንጋይ ካብ የሰራቸው ምሽጎች ሙሉ በሙሉ ተሰባብሯል። ወሳኝ ያላቸውን ምሽጎቹን አጥቷል። ከዚህ ጋር በተያዘ ከዛላምበሳ እስከ አዲግራትና ሽሬ ጫፍ ድረስ ያለውን የውጊያ መረጃ ዘርዘር አድርገን እናደርሳችኋለን። ህወሓት ከባድ ማጥቃት ሊሰነዘረብኝ ነው፣ ከፍተኛ የሆነ የኃይል ክምችት በኤርትራ አቅጣጫ እየተመለከትኩ ነው ሲል ይሁልኝ ስሙልኝ እያለ ነው። ልወረር ነው ያለበትን መረጃ ዝርዝር ይዘነዋል። እስከ ፍጻሜ አብራችሁን ቆዩ። ጥምር ጦሩ በሽሬ ግንባር በርካታ ምሽጎችን እየሰባበረ ወደፊት እየሄደ ነው። ትላንት በሽሬ ግንባር በጥምር ጦር በርካታ ምሽጎች ተሰብሯል። በዲግራትና በአክሱም አቅጥራቢያን ከፍተኛ ውጊያ እየተደረገ ይገኛል። በኤርትራ አቅጣጫ ማለትም በጾረናና በራማ በኩልም ትላንት ጀምሮ በጥምር ጦር ከፍተኛ ማጥቃት እየተደረገበት እንደሆነ ህወሓት አስታውቋል። በኤርትራ አቅጣጫ ውጊያው እንደ አዲስ መጀመሩ ተረጋግጧል። ህወሓት የመንግስት ጦር ሰራዊትና የኤርትራ ኃይሎች በሰሜን አቅጣጫ ከትላንትና ማለዳ ጀምሮ የተቀናጀ ወታደራዊ ጥቃት ከፍተውብኛል ሲል አረጋግጧል። ህወሓት ሁለቱ ጦር ሰራዊቶች ወታደራዊ ጥቃት ከፍተውብኛል ያለው የኤርትራ አዋሳኝ በሆኑት ራማ፣ ዛላምበሳና ጾረና በተባሉ ግንባሮች ነው። ህወሓት በሽረ በአክሱምና በአዲግራት ከፍተኛ ሽንፈት እየደረሰበትና ምሽጎችም እየተደመሱ ቢሆንም በወልቃይትና በራያ ግንባር ግን አዲስ የጥቃት እንቅስቃሴ እያደረገ እንደሚገኝ መረጃዎች ያመለክታሉ። በራያ ጥሙጋ ግንባር የህወሓት ታጣቂዎች ትላንት ጀምሮ በጀመዶና ወትወት ተራራ አካባቢ መጠጋቱ ተነግሯል። አመሻሹን ጀምሮ ደግሞ ወደ መሃጎ ተሻግሮ በተኩለሽ በኩል ለመግባት ትንኮሳ እንዳደረገ ታውቋል። ህወሓት በወልቃይት በኩልም ያለውን ኃይል ወደፊት እንዳስጠጋ ተነግሯል። መቀለ ውስጥ የነበረውን ጦር ወደ ወልቃይት እንደወሰደም ተነግሯል። የድርድሩ ጉዳይ መልሶ መቀዛቀዙን ተከትሎ ውጊያዎች እንደ አዲስ እያገረሹ ነው። በተለይም ከኤርትራ አቅጣጫ በሽሬ በአዲግራትና በአክሱም ዙሪያ ውጊያዎች ተጠናክረዋል። በሽሬና በቆላ ተንቤን ከባባድ የህወሓት ጦር መሳሪያዎችን ተቀብሮ ተገኝተዋል። መሳሪያዎቹ ከአጭር ርቀት እስከ ረጅም ርቀት ተወንጫፊ ሚሳይሎችና ዘመናዊ ራዳሮች ናቸው። ታንኮች፣ መድፎችና ጸረ አውሮፕላን ሚሳይሎችን ተገኝተዋል። ሚሳይሎቹ በመከላከያ ሰራዊቱ ቁጥጥር ስር እንደሚገኙ ተረጋግጧል። ጥምር ጦር ወደፊት እየገሰገሰ ቢሄደ ቁጥር በርካታ ድሎችን በህወሓት ኃይሎች ላይ እያስመዘገበ ነው። በተለይ ቆላ ተንቤን በርካታ ምሽጎች እየተሰበሩ የተቀበሩ መሳሪያዎች እየተገኙ ነው። በሌላ በኩል በወለጋ በርካታ የአማራ ተወላጆች በኦነግ ሸኔ መጨፍጨፋቸው እንደቀጠለ መሆኑ ተነግሯል። ትላንት በርካታዎች ህጻናትን ጨምሮ በአሰቃቂ ሁኔታ እንደተገደሉ መረጃዎች እያመለከቱ ነው። ትኩረት ያልተሰጠ የወለጋ ጭፍጨፋ ትኩረት ሊሰጠ ይገባል። ንጹሐን በአረመኔው የሸኔ ቡድን መጨፍጨፋቸውን መቀጠል የለባቸውም። መንግስት ለወለጋና ሸኔ ለሚንቀሳቀስባቸው አካባቢዎች ትኩረት ሊሰጥ ይገባል። በሌላ መረጃም ለህልውናችን አስጊ የሆነ ከፍተኛ ኃይል ከኤርትራ አቅጣጫ እየተከማቸ ነው። ጌታቸው ረዳም። ህወሓት ከፍተኛ ቁጥር ያለው የኢትዮጵያና ኤርትራ ጦር በትግራይ ሰሜን አቅጣጫ እየሰፈረ ነው ሲል አስታወቀ። ከዚህ ጋር በተያያዘም በጾረና፣ በዛላምበሳ፣ ራማ፣ በሌሎች በዚህ አካባቢ ባሉ ግንባሮች የኢትዮጵያና ኤርትራ ጦር በጋራ ሆኖ በስፋት እየተጠጉ መሆኑን የህወሓቱ ቃል አቀባይ ጌታቸው ረዳ አስታውቋል። በዚህም በቅርቡ አዲስ ማጥቃት ሊጀመርብን ይችላል በማለት ጌታቸው ከፍተኛውን ስጋቱን ገልጿል። ሆኖም አሁን ዘግየት ብለው የወጡ መረጃዎች ግን በዚህ አቅጣጫ ውጊያዎች መጀመራቸውን እያመለከተ ነው። እስካሁን ባለው ሁኔታ በኢትዮጵያም ሆነ በኤርትራ በኩል የተባለ ምንም ነገር ባይኖርም የህወሓት ደጋፊዎችና መረጃ የሚያሰራጩ አካላት ግን በዲግራት አቅጣጫዎች በህወሓት ምሽጎች ላይ ከባድ ድብደባ የተፈጸመ መሆኑ ታውቋል። ህወሓት በዚህ መስመር በኪሎ ሜትሮች የሚቆጠር ከድንጋይና ከተለያዩ ቋጥኞች የተገነባ ተደራራቢ ምሽጎችን ነው የሰራው። ከባድመ ጫፍ እስከ ሽራሮ ያለው ይህ ግዙፍ ምሽግ የተሰበረ መሆኑን ተከትሎ ህወሓት ከደቡብ አቅጣጫ ከራያ መስመር ያለውን ከፍተኛ ቁጥር ያለውን ኃይሉን ወደ ሰሜናዊ የኤርትራ ጫፍ በማጓጓዝ የኢትዮጵያ ጦር በጥልቀት ወደ ትግራይ እንዳይገባ ለመከላከል የቻለውን ሁሉ እያደረገ ይገኛል። ከዚህ ጋር በተያያዘ ወደ ትግራይ ክልል መከላከያ ኃይል በጥልቀት እየገባ በሄደ ቁጥር ህወሓት ቆፍሮ የነበቃቸው በርካታ የሀገር መከላከያ ሰራዊት ሚሳይሎችና ሌሎች እጅግ ዘመናዊ መሳሪያዎች እየተገኙ ነው። በአሁኑ ሰዓት በአጠቃላይ ባለው ጦርነት የኃይል ሚዛኑ እየተቀየረ መሄዱን ተከትሎ በኢትዮጵያ መንግስት ላይ ዲፕሎማሲ ጫናው በከፍተኛ ደረጃ በርትቷል። ከዚህም ባለፈ ኤርትራ በጦርነቱ ላይ ተሳትፎ እያደረገች በመሆኑ ኤርትራ ከዚህ እንቅስቃሴዋ ልትቆጠብ ይገባል፣ ጦሯንም ወደ ትግራይ አስገብታለች፣ ማስወጣትም አለባት የሚለው የምዕራባውያን የተቀናጀ ዲፕሎማሲ ዘመቻ
በስፋት እየቀጠለ ቢሆንም በኤርትራ በኩል እስካሁን ባለው ሁኔታ በዚህ ዙሪያ የተባለ ምንም ነገር የለም። በሌላ መረጃም ኢትዮጵያ ለናይጄሪያዊ ቪዛ ክልከላው በጦርነቱ የጸጥታ ስጋት የተነሳ ነው ተባለም። የናይጄሪያ የውጭ ጉዳይ ስለ ሁኔታው ማብራሪያ ሰጠም። ባለፈው ሳምንት የኢትዮጵያ መንግስት በአፍሪካ ዜጎች መካከል በአህጉሮ ያለውን እንቅስቃሴ ለማቅለል ተብሎ ለአመታት ሲተገበር የነበረው ቪዛውን አራቪ ለማስቀረቱ ይታወሳል። በተለይ ከናይጄሪያ የሚመጡ ላይ ትኩረት መደረጉንና ናይጄሪያውያን ከአቡጃ ቪዛ ይዘው እንዲመጡ መወሰኑን የኢትዮጵያ አየር መንገድ ለኤጀንቶች በላከው ደብዳቤ ማወቅ ተችሏል ነበር። የኢትዮጵያ መንግስት ይህንን እርምጃ የወሰደው ወደ ሀገር የሚገሩ ሰዎች የተሻለ ቁጥጥር ለማድረግ እንደሆነ አሁን ላይ ተገልጿል። የሰሜን ጦርነት ተከትሎ መንግስት መውጫና መግቢያ በሮች ላይ ክትትል ማጥበቅ አስፈልጎት ነው ተብሏል። ቪዛ ሶን አራይቫል በተለየ ሁኔታ ለናይጄሪያዎች ብቻ እንዳልተከለከለ ውሳኔው ለሁሉም ሀገራት የሚፈጸም መሆኑን የተነገረው ናይጄሪያውያን እያነሱ ያለውን ቅሬታ በተመለከተ መልስ የሰጠው የናይጄሪያ ውጭ ጉዳይ ሚኒስትር እገዳ የተጣለው በሁሉም ወደ ኢትዮጵያ በሚጓዙ ስታንዳርድ ፓስፖርት ላይ መሆኑን፣ የፖሊሲ ለውጡ ናይጄሪያ ላይ ብቻ ተኮር አይደለም ሲል መግለጫ አውጥቷል። የኢትዮጵያ ባለስልጣናት ማብራሪያ ሰጥተውኛል ያለው ሚኒስትሩ በጦርነቱ የተነሳ የደህንነት ደረጃን ከፍ ማድረግ በማስፈለጉ ነው ብለዋል። ውሳኔው ጊዜያዊና የሀገር ውስጥ የደህንነት ሁኔታዎች ሲስተካከሉ ቪዛ ሶን አራይቫል የሚመለስ መሆኑን ሚኒስትሩ በመግለጫ አክለዋል። አዲስ አበባ አቋርጠው ወደ ሌላ ሀገር ለሚበሩ የሆቴልና ሌሎች አገልግሎቶች ለማግኘት ወደሚሄዱበት ሀገር የተረጋገጠ ቪዛ መያዝ ግድ መሆኑን ተገልጿል። ናይጄሪያን ተጓዦች በተለየ ሁኔታ ክልከላ ባይደረግም የቪዛ ሶን አራይቫል ፖሊሲን ለሌላ ዓላማ እያዋሉ መሆኑንም ይነገራል። ለጉብኝት በሚል የመጡ በርካታ ናይጄሪያውያን በአዲስ አበባና በዙሪያ ባሉ ከተሞች ባልተገባ ሁኔታ ወደ ስራ ሲሰማሩና ኑሮ ሲመሰረቱ ይታያል። በዚህም እድሉን ለሌላ ዓላማ ትጠቀሙበት ሲል የናይጄሪያ ውጭ ጉዳይ ሚኒስትር ጭምር ሀሳብ ገልጾበታል። ወደ ቀጣይ መረጃችን አለፍን። ኢትዮጵያና ኤርትራ ላይ የተከፈተ የተቀናጀ ዓለም አቀፍ ዘመቻም። በአሁኑ ሰዓት ህወሓት በፍልሚያ ሜዳ ከቀን ወደ ቀን ከፍተኛ የሆነ አቅም ማነስ ውስጥ እየገባ መሆኑን ተከትሎ ምዕራባውያን ሚዲያዎችና ተቋሞቻቸው በኢትዮጵያና ኤርትራ ላይ በከፍተኛ ደረጃ የተቀናጀ ጥቃትን ከፍተዋል። በተለይ በሚዲያው ዘርፍ ከሰሞኑ ጎላ ባለመልኩ ተከታታይነት ስራን እየሰሩ የታዩት ኒውዮርክ ታይምስ፣ ዘጋርዲያን፣ አልጀዚራና መሰረቱን ለንደን ያደረገውና በሶማሊያ ላይ ትኩረቱን አድርጎ መረጃዎችን የሚያሰራጨው ጋሮ ኦንላይን ናቸው። የግብጽ ሚዲያዎችን በተመሳሳይ መልኩ የዚሁ ጸረ ኢትዮጵያና የህወሓት ድጋፍ ዘመቻ አካል ሆኖ እየሰሩ ነው። አውሮፓ ህብረትም ቢሆን በተመሳሳይ መልኩ የዚህ ዘመቻ አካል ሆኖ ከሰሞኑ በኢትዮጵያ ላይ ዘመቻን ከፍተው የከረመ ሲሆን የህብረቱ ፓርላማ፣ የተባበሩት መንግስታት በኢትዮጵያ ጉዳይ ምን እየሰራ ነው፣ የድርጅቱ ጸጥታ ምክር ቤት በኢትዮጵያና ኤርትራ ላይ የጦር መሳሪያ ማዕቀብ መጣል አለበት ሲል ነበር በአጽንኦት የጠየቀው። ኒውዮርክ ታይምስ በኢትዮጵያ ሰው እያለቀበት ያለው የትግራይ ድብቅ ጦርነት በማለት ተከታታይነት ያለውን ዘገባዎች ከሰሞኑ ሲያሰራጭ ታይቷል። ከሳተላይት ምስል የተገኘ በማለትም የኢትዮጵያና ኤርትራ ጦር በዚህና በዚያ ነው ያለው በሚልም እንደዚሁ ከሰሞኑ ቢቢሲን ጨምሮ እነዚሁ የምዕራባውያን ሚዲያዎች የተወሰኑ ምስሎችንም እየተቀባበሉ ሲያሰራጩ ተስተውለዋል። ከትላንት ጀምሮ ደግሞ የኢትዮጵያ ከባድ መሳሪያ ወደ ኤርትራ እየተጓጓዘ ነው በማለትም መረጃዎችን ሲያሰራጭ ታይቷል። ህይወት ተከፋይ የሆኑት የማህበራዊ ሚዲያ ሰራዊት አባላትም ከሰሞኑ በተጠናከረ የፕሮፓጋንዳ ዘመቻቸው ተጠናክሮ ነው የታዩት። እነዚህ ሚዲያዎችና ዲፕሎማቶች ግን ህወሓት በአፋርና አማራ ክልሎች ላይ ስላደረሳቸው የቅርብ ጊዜ ጥፋቶች እንኳ አንዲት ቃል ሲተነፍሱ አልታየም። በሌላ መረጃም ለፈተና ዩኒቨርሲቲ ገብተው ልጅ የወለዱ 16 ደረሱ። ሁለት ጎራ የፈጠረ ክርክር ስለ ተማሪ እናቶች እየተደረገ ነው። በሐዋሳ ዩኒቨርሲቲ አቅራቢያ የነበረ ድልድይ ተደርምሶ የተወሰኑ ተማሪዎችን ተጎድተዋል ተብሏል። የትምህርት ምዘናና ፈተናዎች አገልግሎት በእርግዝና ላይ ላሉና ወልደው ህፃን ጡት እየመገቡ ላሉ ለተመዘገቡ ሴት የ12ኛ ክፍል ተፈታኞች የእነሱን ነባራዊ ሁኔታ ታሳቢ ያደረገ የመፈተኛ ስርዓት በቀጣይ መዘጋጀቱን አስታውቋል። ለፈተና ሄዶ ዩኒቨርሲቲ ውስጥ ለወለዱ ተፈታኞች በቀጣይ እንደ መደበኛ ተማሪ እንዲፈተኑ እድል ይሰጣል ቻል ሲልም የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። በተለይ ዩኒቨርሲቲ ለፈተና ተመድቦ የወለዱ ወጣቶች ቁጥራቸው 16 ሆኗል። ታዲያ ልጅ እያጠቡ መፈተን ሌላ ፈተና ነውና ተፈታኞቹ ከመስከረም 32018 ዓ.ም ጀምሮ የሚሰጥ ፈተና መፈተን አያስፈልጋቸውም፣ የሚቀጥለው ዓመት በመደበኛ እንዲፈተኑ ይደረጋል ተብሏል። ይህም ከወራት በፊት ከወረዳ ደረጃ አንስቶ ገለጻ ተሰጥቷል፣ መመሪያም ሆነ ወርደዋል ሲል የትምህርት ምዘናና ፈተናዎች አገልግሎት አሳውቋል።
ሆኖም ለመፈተን ወደ ዩኒቨርሲቲ ከመጡ ተፈታኞች መካከል ወደ ተቋማቱ እንደደረሱ የወለዱ እንዳሉ ሪፖርት ደርሶናል ያለው አገልግሎቱ፣ እነዚህ የወለዱ ተፈታኞች የቤተሰብ እንክብካቤና ፈተናውን ለመፈተንም አካላዊ ማገገሚያ ጊዜ እንደሚያስፈልጋቸው እሙን በመሆኑ በቀጣይ እንደ መደበኛ ተማሪ እንዲፈተኑ አገልግሎቱ ድል ሰጥቷቸዋል ሲል አሳውቋል።